ወልቃይትን በተመለከተ የተሰማው ልዩ መረጃ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ቀደም ብዬ በመግቢያ ላይ ያስደመጥኳችሁን ጥብቅ መረጃ ጨምሮ ነዘመነ ካሴን ለመያዝ ወደ ጎጃም ያቀናው ኃይል ለሁለት ስለመከፈሉ፣ በሀገራችን ኢትዮጵያ ውስጥ ስለተካሄደው ሰላማዊ ሰልፍና አጠቃላይ አሁን ኦህዴድ መራሹ መንግስት እያደረሰ ስላለው ስቃይና እንግልት፣ እየሰራቸው ስላሉት ሴራና ደባዎች በሰፊው የምትሰሙ ይሆናል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በናይጄሪያ ባደረጉት ጉብኝት ከህወሓት የትግራይ ኃይሎች ጋር ሚስጥራዊ ውይይት ማድረጋቸው ተገልጧል። የኢትዮጵያ መገናኛ ብዙሃንና የናይጄሪያ መንግስት ጉዟቸውን የሁለቱን ሀገራት ግንኙነት በተለይም በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ እንዲሁም በማዕድን ዘርፍና በሌሎችም ጉዳዮች ላይ ያለውን ግንኙነት ለማጠናከር ያለመ መሆኑን ገልጿል። አንዳንድ ሚዲያዎችን ጨምሮ በርካታ ምንጮቻችን እንደሚገልጹት ከሆነ ህወሓት በውይይቱ ለመሳተፍ ከፍተኛ የልዑካን ቡድን ወደ ናይጄሪያ ልኳል። በናይጄሪያ ለተካሄደው ሚስጥራዊ ውይይት የህወሓት አባል የቀድሞ የሥራ አስፈጻሚ ፓርቲ የህወሓት አባል በአሜሪካ የኢትዮጵያ አምባሳደርና ከአውሮፓ ህብረት በኋላ ህወሓትን ወክለው የተገኙት ብርሃነ ገብረ ክርስቶስ ናቸው። የኢትዮጵያ ፌዴራል ጦርና በትግራይ ክልል የታጠቁ ኃይሎችን በማሰር ለማስቆም የህወሓት ሚሊሻ ከባድ ጦርነት ዝግጅቱን እንደሚያጠናቅቅ በቅርቡ ዝቷል። የአፍሪካ ህብረት ልዩ መልእክተኛው ኦቦሳንጆ ደግሞ ዛሬ መቀሌ ናቸው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ናይጄሪያ መሄዳቸው የሚታወስ ሲሆን በዚሁ ጉብኝታቸው ወቅትም ከህወሓት ተወካዮች ጋር ተወያይተዋል። ይህ ጉዳይ በርካቶችን እያነጋገረና እያበሳጨ ይገኛል። የአማራ ማህበረሰብ አንቂው አቶ አሳይ ደርቤ በዚህ ጉዳይ ላይ ባሰፈረው መልእክቱ ወገኖቻችን እየታፈኑ ወደ እስር ቤት የተጋዙት በወንጀል በመጠርጠራቸው ሳይሆን በብልጽግናና በህወሓት መካከል በመካሄድ ላይ የሚገኘውን የጋብቻ ስነ ስርዓት ያደናቅፋሉ ተብለው በመጠርጠራቸው ነው ብለን በተናገርነው መሰረት ኦበሳንጆ ወደ መቀሌ አመርተዋል። ነገ ደግሞ ኦበሳንጆ በተቀመጡበት ሶፋ ላይ የብልጽግና መሪዎች ተቀምጠው ደብረጽዮን ጋር ሲተሻሹ ማየታችን አይቀርም ሲል አስፍሯል። ያን ጊዜ ታዲያ ብርጋዴር ጀነራል ተፈራ ማሞንና ምክትላቸውን የወያኔ ተልእኮ አስፈጻሚዎች ብለው የወነጀሏቸው የብአዴን አመራሮች ተዋረድን ብለው በመደበቅ ፈንታ ጌታቸው ረዳን በፍቅር አይን እየተመለከቱ ሲሽኮረመሙ ይታያሉ ሲልም ስጋቱን አስፍሯል። ብልጽግና ላይ ትችት ሲሰነዘር ያዩትን ጋዜጠኛና አክቲቪስት ሁሉ በወያኔ ተላላኪነት እያጥላሉ ሆዳቸውን ሲሞሉ የከረሙ የገደል ማሚቶዎችም አካውንታቸውን የአክቲቬት አድርገው በመሰወር ፈንታ በወልቃይት ማንነት ላይ ከህወሓት ጋር መዳራት ልክ አይደለም የሚሉ ድምጾችን የኤርትራ ተላላኪዎች በሚል ፍረጃ እያጥላሉ ጅራታቸውን ሲቆሉ ይገኛል ሲል ገልጾታል። የሰሞኑን ሁኔታ አብይ አህመድና ብርሃኔ ገብረ ክርስቶስ በናይጄሪያ በድብቅ ሳይገናኙ አይቀሩም የሚል ያልተረጋገጠ መረጃን ተከትሎ ከህወሓት ጋር ድርድር በቶሎ እንዲፋጠን የኬንያ መሪ ኡሁሩ አብይ አህመድ ዝግጁ ናቸው ብለዋል። የአፍሪካ ቀንድ ልዩ መልእክተኛ ኦበሳንጆ መቀሌ ከገቡ ሁለተኛ ቀን ይዘዋል። ወልቃይትን ደጋ ወልቃይትና ቆላ ወልቃይት ብሎ ለመክፈልና ቆላማውን ለህወሓት ለመስጠት አማራጭ ሐሳብ ቀርቧል እየተባለም ነው። ከዚህ ጋር በተያያዘ የመረጃ ዶት ኮም ዘጋቢ ቆንጅት ስጦታው በማህበራዊ ትስስር ገጹ ከዚህ በታች ያለውን ጽሑፍ አስነብቧል። ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር በናይጄሪያ መገናኘታቸው ተሰምቷል። የኢትዮጵያ እና የኤርትራ ጥምረት መፍረሱንም ለህወሓቶች ጠቅላይ ሚኒስትሩ አምነዋል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር መስማማታቸው ኤርትራና አማራ ፖለቲከኞችን አላስደሰተም ብለዋል። ብልጽግና በአማራ ክልል የከፈተው ዘመቻና ህወሓት በኤርትራ ላይ የከፈተው ጥቃት የስምምነቱ አካል መሆኑንም ተጠቁሟል። ስምምነቱ ለማሳካት ስምምነቱን የሚቃወሙ ኃይሎች ማዳከም፣ ፓርላማ በሀገር ጉዳይ ላይ ውሳኔ እንዳይሰጥ ጠቅላይ ሚኒስትሩ ማነቆ ሆነዋል። ከህወሓት ጋር የሚደረገውን ድርድር በተመለከተ አንድም መረጃ ፓርላማው የለውም ሲል ዘግቧል። ኢትዮጵያ ውስጥ ለበርካታ ዓመታት የዘለቀው ትልቁ በሽታ የመንግስት አሰራር ለህዝብ ግልጽ አለመሆን ነው። የመንግስት አሰራር ለህዝብ ግልጽ መሆን እንዳለበትና
ተጠያቂነትም እንዳለበት በህግ ቢደነገግም ፌደራል መንግስቱንም ሆነ ክልላዊ መንግስታትን የሚመሩ ኃላፊዎች ተግባራዊ ሲያደርጉት አልታየም። ይልቁንም የመንግስት አሰራር ድብቅ ለሐሜት የተጋለጠና በሴራ የተጀመረ ይመስላል። በዚህም ምክንያት ህዝብና መንግስት ወድና ጀርባ የሆኑ ከፍተኛ ጉዳቶች አጋጥመዋል። ኢሃዲግ ለሶስት አስርት ያህል በመራት ኢትዮጵያ ውስጥ ግልጽነትና ተጠያቂነት በመጥፋቱ ከፍተኛ ህዝባዊ ቁጣ ተቀስቅሶ የህይወት መስዋዕትነት ባስከተለ አመጽ ያስተዳደር ለውጥ ተደርጓል። ስርዓት መንግስቱን ተናግቶ የስርዓት ለውጥ ለማከናወን ግፊቱ ቢቀጥል ኖሮ ኢትዮጵያን አሁን ባለችበት ሁኔታ ለማግኘት ያዳግት ነበር። ያም ሆነ ይህ ሰላማዊ ሽግግር ተደርጎ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት አስተዳደር ከመጋቢት 24 ቀን 2010 ዓ.ም ጀምሮ በስራ ላይ ይገኛል። ባለፉት 4 ዓመታት በላይ ኢትዮጵያ የተለያዩ ክስተቶች አጋጥመዋታል። ለማመን የሚከብዱ በርካታ አወንታዊ ተግባራት የተከናወኑትን ያህል ሀገርና ህዝብን ከፍተኛ ስጋት ውስጥ የጣሉ አሳዛኝ ድርጊቶችም ተፈጽመዋል። ህግን በህገወጥ መንገድ ማስከበር አይችልም። ህግ የሚወጣውና መተዳደሪያ እንዲሆን የሚደነግገው ህብረተሰቡ ፍትሃዊ በሆነ መንገድ እንዲጠቀምበት ነው። ለማህበረሰቡ ህይወት ሲባል ይጠቅማል ተብሎ ህዝቡ ተስማምቶ እንዲጸድቅ መደረግ የሚኖርበት ህግ ማገልገያ እንጂ መገልገያ መሆን እንደማይገባው ሚዲያችን ሚኒሊክ ቴሌቪዥን ሁሌም ያሳስባል። ህግ ወጥቶ በጽሑፍ ብቻ እንዳይቀር ተፈጻሚ የሚያደርገው የመንግስት አካል እንዲኖር ቢደረግም ይሄው አካል ፍትህ እንዲኖር በማድረግ ፈንታ ሚዛን መሆን የነበረበትን ህግን እንደ ጦር መሳሪያ ማጥቂያ ሲያደርገው ይታያል። ህግን አስከብራለሁ እያለም መሰረታዊ የህግ ጽንሰ ሐሳቦችን ሆነ ድንጋጌዎችን በሚጥስ መልኩ ህግን አክብሩ ብሎ የሚያስንቅበት እርምጃው በህብረተሰቡ ዘንድ ያለ ህግ ተቀባይነት እንዲቀንስና ስርዓት አልበኝነት እንዲነግስ ሆን ብሎ የሚገፋፋበት መሆኑ በተግባሩ እየታየ ይገኛል። ለዚህ ደግሞ ፋኖን በማሳደድ ጋዜጠኞችን በማሰር መንግስት ህገ ወጥነቱን እያሳየ ነው። በመስራቅ አማራ ፋኖ አባላቶች ላይ ወልዲያ ከተማ አፈናውና እስራቱ ተጠናክሮ ስለመቀጠሉ ታውቋል። በህግ ማስከበር ስም የሰለጠኑ የፋኖ አባላቶችን ቤት ለቤት እያሳደዱ ማፈንና ማሰሩ ከህግ ማስከበር ጋር ፍጹም የተቃረነ ነውና ቢታሰብበት መልካም ነው ሲል የመስራቅ አማራ ፋኖ ገልጿል። መስራቅ አማራ ፋኖ ራያ ግንባር ላይ የሚገኝ ሲሆን ተጠባባቂ አባላቶቹ በሁሉም የወሎና ከፊል የሸዋ አካባቢ ህግና ስርዓትን ተጠብቀውና አክብረው የሚገኙ ሲሆን ነገር ግን ምክንያቱ ባልታወቀ ሁኔታ እየታፈኑና እየታሰሩ ይገኛሉ ብሏል። በህግ ማስከበር ስም ግንቦት 23 ቀን 2014 ዓ.ም ምረት ከታሰሩት መካከል ፋኖ ባየደባሽ፣ አቶ ጥላሁን ደምሴ እና ሌሎች እንደሚገኙበት ደግሞ ጋዜጠኛ አራጋው ሲሳይ አጋርቷል። ፋኖነት ለሀገርና ለህዝብ ቅድሚያ መስጠት እንጂ ወንጀል አይደለም። ከዚህ በተጨማሪ ደግሞ ፋኖ ዘመነ ካሴን ለመውጋት ወደ መራዊ የዘመተው የአገዛዙ ጥምር ሰራዊት ከሁለት መከፈሉ ተሰምቷል። የአማራ ህዝባዊ ኃይል ፋኖ ሰብሳቢ ሆነው አርበኛ ፋኖ ዘመነ ካሴን ለመውጋት ወደ ምዕራብ ጎጃም መራዊና አካባቢው የዘመተው የአገዛዙ ጥምር ጦር እርስ በእርሱ ባለመግባባት እየተጨቃጨቀ መሆኑን የውስጥ ምንጮች አረጋግጠዋል ሲል የባልደራስ ፓርቲ ህዝብ ግንኙነት ኃላፊ ሆነው ጌጥዬ ያለው መረጃ አጋርቷል። ጥምር ሰራዊቱ ከሀገር መከላከያ ሰራዊት፣ ከአድማ ብተና ፖሊስና ከአማራ ልዩ ኃይል የተውጣጣ ሲሆን ልዩ ኃይሉ ለፋኖ ይወግናል የሚል ቅሬታ በመቅረቡ ነው መከፋፈል የተፈጠረው። ከአማራ ልዩ ኃይል ውጭ ያሉት የአፋኝ ሰራዊት አባላት በአብዛኛው ኦሮሞዎች ሲሆኑ ልዩ ኃይሉን ወቃሾችም እነርሱ ናቸው። ፋኖ ናችሁ በሚል የተፈረጁት የአማራ ልዩ ኃይል አባላት ሊታሰሩ እንደሚችሉም በኦሮምኛ ተናጋሪ የጥምር ሰራዊቱ አዛዦች ተዝቶባቸዋል። የልዩ ኃይል አባላት በበኩላቸው እጃቸው ውስጥ የእስር ካቴና ሲጠልቅ ዝም ብለው እንደማያዩ አስጠንቅቀዋል። በዚህም ምክንያት ከሁለት የተከፈለው የኦህዴድ ብልጽግና አፋኝ ጥምር ኃይል በሰሜን ሜጫ ከምራዊ በአምስት ኪሎ ሜትር እርቀት ገደማ ላይ እርስ በርሱ ሲጨቃጨቅ ውሏል። ፋኖ ዘመነ ካሴን ለማፈን የወጣው ቡድን ከይልማና ዴንሳ ወረዳ አዴት እስከ ሰሜን ሜጫ ወረዳ ብራቃት ድረስ መንገድ ዘግቶ ውሏል። በአካባቢው ነዋሪዎች ላይም ከፍተኛ ወከባ እያደረሰ ይገኛል። በተለይም ለሰኔ ዘር የተዘጋጀው አርሶ አደር ከዓመቱ ዋነኛ ስራው እየተስተጓጎለ ነው።
የአማራ ህዝባዊ ኃይል ፋኖ ሰብሳቢ ሆነውን አርበኛ ፋኖ ዘመነ ካሴን ለማጥቃት ከሰሞኑን ወደ ምዕራብ ጎጃም ሰሜን ሜጫ ወረዳ መራዊና በአካባቢው ባሉ ጫካዎች የተሰማራው ያገዛዙ ሰራዊት በዘመነ ካሴ ቤተሰቦች ብሎም በመራዊ ንጹሃን ኗሪዎች ላይ በርካታ ግፎችን እንደፈጸመ ይታወሳል። የአርበኛ ዘመነ ወንድም ፋኖ ንብረቱ ካሴ ከቀናት በፊት ለኢትዮ 360 ሚዲያ እንዳረጋገጠው በዚህ ጥቃት ከህዝብ ወገን አራት ሰዎች በጥይት ተመተዋል። ከነዚህ መካከል ሶስቱ ተሰውተዋል። አንዱ በከፍተኛ ደረጃ ቆስሎ በህክምና ላይ ይገኛል። ወታደሮቹ ስናይፐር፣ ብሬን እና መትሬስ የታጠቁ ናቸው። የዘመነ ካሴ የ85 ዓመት እናት ቤት በከባድ መሳሪያ ተደብድቦ ከመቀነቷ የቋጠሩትን ገንዘብ ወስደውባቸዋል ብሏል ፋኖ ንብረቱ። የአካባቢው ኗሪ በየቤቱ ፋኖችን አሳልፎ ላለመስጠት አፋኙን ቡድን ተዋግቷል። በተለይም ከአጎራባቹ የልማና ደንሳ ወረዳ በፍጥነት የደረሱ ፋኖችና ሌሎች ኗሪዎች በርካቶች እንዲነሱ ምክንያት ሆነዋል። በተጨማሪም ደግሞ የመንግስት አሁን ለሥራ ዕድል ፈጠራ ለኢኮኖሚ ማሻሻል ትኩረት ከመስጠት ይልቅ ፋኖን በማሳደድ ተጠምዷል። በሲዳማ ክልል ጎርች ወረዳ ዛሬ ግንቦት 23 ቀን 2014 ዓ.ም ከፍተኛ ትምህርት ቤት ማለትም ከተለያዩ ዩኒቨርሲቲና ኮሌጆች ተመርቀው ለ3ና ለ4 ዓመት ያለ ሥራ የተቀመጡ ወጣቶች ሰላማዊ ሰልፍ አድርገዋል። እነኚህ ወጣቶች በተደጋጋሚ ሥራ ዕድል ይፈጠርልን በማለት የክልሉ መንግስት ቢጠይቁም እስከዛሬ ሥራ ሳይፈጠር መቆየቱ የሚታወስ ነው። ወጣቶቹ የቤተሰባችን ሀብት ጨርሰን ተምረን አሁንም የቤተሰብ ሸክም ስለሆን መንግስት ካለ ለችግራችን መፍትሄ አብጅልን በማለት ዛሬ በጎርቼ ወረዳ ሥራ አጥ የሆኑ ወጣቶች ሰላማዊ ሰልፍ አድርገዋል። መብታችንን ለማስከበር በዚህ በሁሉም ወረዳና ከተማ አስተዳደር እንደሚቀጥልም የሰላማዊ ሰልፍ አዘጋጅ ኮሚቴዎች ጨምረው ገልጸዋል። በተደጋጋሚ እንደምንለው ኢትዮጵያ በርካታ ችግሮች ያሉባት ሀገር ናት። ከነዚህ ችግሮች ውስጥ በፍጥነት መውጣት ካልተቻለ ቀውስ ይፈጠራል። ከ115 ሚሊዮን በላይ ህዝብ ያላት ሀገራችን ከፍተኛ የሆነ ሥራ አጥነት ያስጨንቃታል። የኑሮ ውድነቱ እየባሰበት የህዝቡን ህይወት እያመሰቃቀለ ነው። በድርቅና በመፈናቀል ምክንያት ሚሊዮኖች አስቸኳይ እርዳታ ይለመንላቸዋል። ሰፊ ለመሬትና ከፍተኛ ውሃ ሀብት ቢኖርም አሁንም ግብርናው ባላቀር ነው። ደካማ የሆነው የአምራች ዘርፍ ከውጭ የሚመጡ የካፒታል እቃዎችንና የምግብ ሸቀጣ ሸቀጦችን መተካት አልቻለም። የሀገሪቱ የወጪና የገቢ ንግድ ሚዛን አሁንም ከፍተኛ ጉድለት አለበት። ሌሎች በርካታ ችግሮች አሉ። እነዚህን ችግሮች ለመፍታት ግን መንግስትም ሆነ የሚመለከታቸው ባለድርሻ አካላት ለጋራ ራዕይና ዓላማ አንድ ላይ መሰለፍ አለባቸው። ሰልፉን ለማስተካከል ደግሞ የህግ የበላይነት ትልቁ መሳሪያ ሊሆን ይገባል። በዚህ ላይ መተማመን እንዲቻል መንግስት ግልጽነትን፣ ኃላፊነትንና ተጠያቂነትን ከታች እስከ ላይ የማስፈን ግዴታ አለበት። ተማሪዎች፣ መምህራን፣ አርሶ አደሮች፣ ሰራተኞች፣ ነጋዴዎች፣ ኢንቨስተሮች፣ ፖለቲከኞች ወዘተርፈ ለህግ የበላይነት መገዛት አለባቸው። በእንቅርት ላይ ጆሮ ደግፍ እንዲሉ መፍትሄ ሳያገኙ የቆዩ ችግሮች ላይ በየዕለቱ አዳዲስ ችግሮች እየተጨመሩ የሀገራችን በሽታ ከማገገም ይልቅ እየጸና መሄድ ጀምሯል። ሀገራችን የዛሬ 4 ዓመት በአዲስ የለውጥ ጎዳና መጓዝ ስትጀምር ለዘመናት የተከማቹ የቤት ሥራዎቿ መቃለል ይጀምራሉ ተብሎ በብዙዎች ተስፋ ተደርጎ ነበር። ለዓመታት የተንሰራፋው ጭቆና ተወግዶ ዜጎች ለሀገራቸው የሚጠበቅባቸውን የሚያበረክቱበት ዕድል ይፈጠራል ተብሎ ይጠበቅ ነበር። ያለመታደል ሆኖ ለውጡ ለጥቂት ጊዜያት በተስፋ ጎዳና ከተጓዘ በኋላ ጫፍና ጫፍ የረገጡ ሐሳቦች እየተሳሳቡ ጭራሽ የባሰ ስጋት ውስጥ ተገብቷል። ለበርካታ ዓመታት ታፍኖና ተዘግቶ የነበረ ቤት ሲከፈት መጥፎ ጠረን ሊኖር ስለሚችል ነገሮችም ቀስ በቀስ ሊስተካከሉ ይችላሉ በሚል እሳቤ እስካሁን ተቆይቷል። ግን አልተቻለም። ሆኖም እንደታሰበው ነገሮች ከመስተካከል ይልቅ ጭራሽ እየባሰባቸው ነው። በመሃላቸው ቅራኔ መፍጠር የማይገባቸው አካላት ሳይቀሩ እርስ በርስ እየተገፋፉ ልዩነትን ይዞ ሀገርን በጋራ ለማሳደግ ፍላጎት እየጠፋ ነው። ለሀገራችን ሰላም ያስፈልጋል። ማንኛውም መንገድ ጦርነት አቁሞ ሰላም ማስፈን ግድ ይላል። ሰላምን እያናጉ ዓላማን ማሳካት የሚፈልጉ ወገኖች ካሉም አሸናፊና ተሸናፊ የሌለበት ትርምስ ውስጥ ነው የሚገቡት። ይህ ደግሞ ለማንም አይጠቅምም። ግጭት በመቀስቀስ ሰላማዊ ዜጎችን መግደል፣ ማፈናቀል፣ መዝረፍና
የሁሉም ነገር የበላይ ለመሆን መሞከር ውጤቱ ቀውስ ነው። ለህግ የበላይነት ባለመገዛት ስርዓት አልበኝነት መፍጠርም የማይወጡት አረንቋ ውስጥ ይከታል። ከትናንት ጉልበተኞች አወዳደቅ ያልተማሩ አዳዲስ ጉልበተኞችም መረዳት ያለባቸው እንደከዚህ ቀደሙ የፈለጉትን መፈጸም እንደማይቻል ነው። የጉልበት መንገድ የሚወስደው ወደ አምባገነንነት ነው። አምባገነንነት ደግሞ ለዚህ ዘመን የማይመጥን ኋላ ቀርነት ነው። ኋላ ቀርነት በሀገራችን ህዝብ ላይ ጥሎት ያለፈው ጥባሳ ዛሬም ከነ ክፋቱና ውርደቱ በጉልህ ይታያል። ሀገራቸውንና ህዝባቸውን የሚወዱ ኢትዮጵያውያን መገንዘብ ያለባቸው ተመራጩና የሚያዋጣው መንገድ ወደ እኩልነት የሚደረገው ጉዞ ብቻ እንደሆነ ነው። ሁሉም ኢትዮጵያውያን እኩል የሚሆኑበት ስርዓት የግንባታው መሰረት ጥብቅና አስተማማኝ እንዲሆን አስፈላጊዎችን ነገሮች ሁሉ ለማሟላት መረባረብ የግድ ነው። ለኢትዮጵያ ህዝብ የሚያስፈልገው በነጻነት የሚኖርበት ስርዓት እንጂ እየታፈነና እየተሳደደ እየተሳቀቀ የሚኖርበት ስርዓት አይደለም። ይህ መንግስት ከለት ለት ለዚህ ህዝብ የማይገባውን ነገር እየሰጠው ነው። ህዝቡም ታግሶታል። ነጻነቱ ታፍኖና ተደፍቶ እንኳን ዝም እብሎ ይታያል። ይህ እስከመቼ ይሆን? የበርካቶቻችን ጥያቄ ነው። ውድ የሚኒሊክ ቴሌቪዥን ተመልካቾች እንዲሁም ተከታታዮች፣ ለአሁን ያስኩላችሁ የስካሁኑን ይመስል ነበር። ከሰዓታት በኋላ በሌሎች የሚኒሊክ ቴሌቪዥን መረጃዎችና በሌሎችም የሚኒሊክ ቴሌቪዥን ፕሮግራሞች የምንገናኝ ይሆናል። ሰላማችሁ እጅግ የበዛ እንዲሆን እየተመኘው ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግና የደወል ምልክቷን ተጭኖ ኦል በማለት ቤተሰባችን እንዲሆኑ ስንጋብዝ በታላቅ አክብሮትና ትህትና ነው።